ሰላም ጤና ይስጥልን ያዲሶም ተመልካቾች እንዴት ሰነበታችሁ? እንግዲህ ዛሬ የምንገኘው ኮተቤ መምህራን ኮሌጅ አካባቢ ነው። ይሄ ምን መለከተው ሳይት ኮተቤ መምህራን ኮሌጅ ነው። እንዲሁም አዲሱ የተመረቀው አስፋልት ነው። እስከ ኮተቤ መምህራን ኮሌጅ ድረስ ሂደቱ ያለቀ እንዲሁም ካጠገቡ የሚገኘው ይህ በ1467 ካሬ ሜትር ላይ ያረፈ መኖሪያ የግል መኖሪያ ቤት ነው ያቀረብኩላችሁ። ለተለያየ ሪዴቨሎፕመንት ለግንባታ የሚጠቅም ከወንድራድ ፕራይመሪ ስኩል እና ከኮተቤ መምህራን ኮሌጅ መካከል ላይ የሚገኝ ከአስፋልቱ ደግሞ ከ20 ሜትር ባላነሰ ርቀት ከዋናው አስፋልት 20 ሜትር በምትመለከቱት መልኩ በዚች መንገድ ከዋናው አስፋልት ወደ ቤቱ ያመራናል ማለት ነው። ቤቱ እንደምትመለከቱት ወለል ያለ ሰፊ ይዞታ የያዘ ኦልሞስት 1500 ካሬ ሜትር ላይ ያረፈ ግቢ ነው። በቂ የመኪና ፓርኪንግ እንዲሁም የመናፈሻ ጋርደን እንዲሁም ቪላ ጂ ፕላስ 1 ቪላ ሴሚ ቤዝመንት ያለው ቪላ የያዘ ነው። ስሎፑ ለየት ስለሚያደርገው ጂ ፕላስ 1 ይሆናል። ነገር ግን ያው ቪላ ነው። አዲሶም ስነው ቻናሉ ዛሬም ተመለከቱ ካላችሁ ሰብስክራይብ እና ሼር በማድረግ አዲሶም ስን ይቀላቀሉ። ተመልሰናል አዲሶም ተመልካቾች። እንግዲህ ካጭር አዲሶም ማስተዋወቂያ በኋላ ተመልሰናል። እንደዚህ አይነት ለማተም ቢሆን እንዲሁም መጠነኛ የሆኑ ሁላችንም ማማከሉ ፕሮፐርቲዎች ሲኖሩ እንዲሁም ለሪል ኤስቴቶች እንደዚህም ሰፋ ሰፋ ያሉ ካሬ ሜትሮች ለሚፈልጉም እንደዚህ አይነት ቤቶችን ይዘን እንቀርባለን። ይሄ ቤት እንግዲህ እንዳልኳችሁ ነው 1467 ካሬ ነው። ኦልሞስት 1500 ካሬ ነው። ባለ 3 መኝታ ቪላ አለው። እንዲሁም 7 ክፍሎች ያሉት ሰርቪስ ሩሞች ከጀርባ ይኖሩታል። ሰፊ ግቢ ያለው ለልማት ለሪል ስቴት ለሪዴቨሎፕመንት በጣም ወሳኝ የሆነ ቦታና ወሳኝ የሆነ የይዞታ ስፋት ያለው ነው። በአሁን ሰዓት በዚህ ፕሮፐርቲ ይዞታ ላይ ሰፋ ያለ ልማት ስለሚፈልግ ማለት ነው። የሚገኘው እንዳልኩት ከኮተቤ መምህራን ኮሌጅ አጠገብ ከወንድራድ ሃይ ስኩል ፊት ለፊት ነው ማለት ነው። እንግዲህ የቤት ለሁላችንም ባይሆንም አብዛኞቻችን ሪዴቨሎፕመንት ላይ ላለን ሪል ስቴት ላይ ላለን ሰዎች ጠቃሚ አማራጭ ነው። 1500 ካሬ ላይ ኦልሞስት 1500 ካሬ ላይ የቀረበ ቤት ነው። ዋጋው 75 ሚሊዮን ብር ነው የወጣለት። ድርድር ይኖረዋል። እንግዲህ አማራጭ ቦታ ነው። የሚፈልገበትን ቪው የላንድ ሳይዝ እንዲሁም አፕሮክሲሚቲ ከዋናው መንገድ እንዲሁም የተለያዩ ሪኳይርመንቶችን ያሟላል። እነዚህ የምንጠቅሳቸው አፕሮክሲሚቲ ሜን ሮድ ምንለው ከዋናው መንገድ ያለው ርቀት፣ የይዞታ ስፋት፣ የቦታው አቀማመጥ ለቪው የተለያዩ አማራጮች ምን አይነት ፕሮፐርቲዎች አሉ፣ አካባቢው ትምህርት ቤት፣ ኮሌጅ፣ ዩኒቨርሲቲ፣ እነዚህ ነገሮች የያዘ አካባቢ ስለሆነ በጣም ወሳኝ ቦታ ነው ለልማት። 1467 ካሬ በ75 ሚሊዮን ብር ነው ባለቤቱ ያወጡለት። ድርድር ይኖረዋል። ይሄን ይዘን እንግዲህ መነሻ እናደርገዋለን ማለት ነው። በምታዩት መልኩ በቂ የፓርኪንግ ስፔስ፣ የመናፈሻ ኤሪያ፣ የመኖሪያ ቦታ አለው። እንዲሁ ባለበትም መቀጠል ይቻላል። የገዢው አማራጭ ነው። እኛ ሰጀስት እያደረግን ያለ ነው። ብዙ ጊዜ ይሄ ተመራጭ የሚሆነው ለዚህ ብለን የምንጠቅሰው ከቦታው ስፋት አንጻር ነው። በዚህ መልኩ ሪዘርቭ አድርጎ መኖር እንደሚፈልግም ሰው ተመራጭ ቦታ ነው፣ ተመራጭ ቤት ነው። ምንም ስራ አይፈልግም። የተለየ የራሳችን የሆነ ዲዛይን እንሰጠዋለን ወይም ደግሞ እናዲሳለን ብለን ካላሰብን በስተቀር የሚፈልገው ነገር የለም። ስለዚህ እነዚህን የመሰሉ ክፍሎች የያዘ ሰፊ ግቢ በዚህ ቦታ ላይ ለሽያጭ ቀርቧል ማለት ነው። እዚህ ላይ ባስቀመጥኩት ስልክ ቁጥር 0942373632 በመደወል እንግዲህ የዚህን ቦታ አክሰስ ማግኘት ትችላላችሁ ማለት ነው።
ቪዲዮውን እየተከታተለን አብረን እንቆያለን። በመደወል እንግዲህ ዲስከስ ኮንታክት ማድረግ ትችላላችሁ። ግብይቱን ማካሄድ እንችላለን ማለት ነው። መልካም ጊዜ። Thank you.